سلام ጤና ይስጥልኝ ወደ ተመልካቾቼ እንኳን ወደ ኢትዮ ብሌንድ በሰላም መጣችሁ እኔ ሰለሞን ነኝ ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ እዚህ ቪዲዮ ላይ እንደምትመለከቱት እንዴት አድርጋችሁ ይሄንን ሲን ትፈጥራላችሁ ትሰራላችሁ የሚለውን ነው እንደዚህም ቢራቢሮች እንዴት አድርገው አበባውን ፎሎ ያደርጋሉ የሚለውን ነውና የተለያዩ እናንተም ደግሞ የተለያዩ ወፎችን ምናምን አርጋችሁ መስራት ትችላላችሁ ማለት ነው ሰብስክራይብ ያላረጋችሁ ሰብስክራይብ ማድረግ ይህንን ቤተሰብ መቀላቀል ይችላሉ አሁን ወደ ቪዲዮ ብሌንደርን ከከፈታችሁ በኋላ ኤን በመጫን ሁሉንም ሰሌክት አርጋችሁ ኤክስ ተጭናችሁ ዲሌት ታደርጋላችሁ ከዛ ሺፍት ኤ ከዛ ኢሜጅ ሪፈረንስ ኢሜጃችንን እናስቀባለን ሴቭ ካርጋችሁት ቦታ ላይ አሁን የኔን ወይም ደግሞ ድራግ አርጋችሁ ድሮፕ ማድረግ ትችላላችሁ ከዛ ኦሪጅን ላይ ካርጋችሁት በኋላ ታስተካክሉታላችሁ ከዛ ሺፍት ኤ ሜሽ ፕሌን ታደርጉና አንደኛውን ታጠፉትና ከዛ ሚረር ታደርጋላችሁ ማለት ነው ሚረር ካርጋችሁት በኋላ ቦታውን አሬንጅ ታደርጉና ከዛ ያ ሉፕ ከት በማድረግ ሉፕ ከት ነው የምታደርጉት ከዛ በየአንዳንዷ ፎሎ ያደረጋችሁ ኢቢራቢሮን ጥርዞች እንዳለ ማስተካከል ማለት ነው ይሄ ብዙም አይደለም just drag select ያደረጋችሁ ኢን በመጫን extrude ነው የምታደርጉት በቃ ኢን ተጫናናችሁ extrude ነው የምታደርጉት ከዛ ታስተካክላላችሁ ማለት ነው ልክ እንደዚህ ካስተካከላችሁት በኋላ ሉፕን እንጨምርበታለን ሉፕ ከት እናረጋለን ከዛ ይሄኛው ሉፕ ትክክል ስላልሆነ መጨረሻ ላይ እናስተካክለዋለን ዲገ ስለተበላሸች መጨረሻ ላይ ፊክስ እናረጋለን አሁን ዝም ብለን እያንዳንዷን ፖዚሽን ማስተካከል ነው ከፈልጋችሁ ሴሌክት ካረጋችሁ የተወሰነ ቨርታይሶችን ስሙዝ ማድረግ ትችላላችሁ ቨርታይሶችን ለቀቅ እንዲል አሁን እንደዚህ ካስተካከላችሁት በኋላ እዚህ ጋር እንደምትመለከቱት ዴንስ ነው በጣም ስለዚህ ሰብዲቪዥን እንጨምርበታለን ሞዲፋየር ውስጥ ሰብዲቪዥን ከዛ እዚህ ጋር እንደምትመለከቱት ትክክል ያልሆኑትን ቨርታይሶች ሴሌክት እናደርግና ተስተካክላችሁ በኋላ ሴሌክት አድርገን ኤክስ ቨርታይሶቹን እናጠፋለን ከዛ እንት ለማስራት ነው ይሄ ትራያንግል የሆነውን ወደ ኳድ መቀየር ነው ለማስተካከል ነው ስለዚህ ኤፍን በመጫን ፊል ነው የምታደርጉት ሁሉንም ቨርታይሶች ሴሌክት በማድረግ ኤፍን ስትጫኑ ፊል ያረጋል ማለት ነው እዛ ሌላ ሉፕ ከት ተጨምሮና አሁን ተስተካከለ ማለት ነው ስኬል አርጋችሁ ወደ ዋይ 0 ብትጫኑ ሌቭል ያረጋላችኋል ማለት ነው አሁን እንደምታዩት ተስተካክሏል ማለት ነው እየተከተላችሁ ድራግ በማድረግ ፖይንቶቹን ማስተካከል ነው ቨርታይሶቹን ማስተካከል ነው ኤክስትራ የሆነውን ቨርታይስስ ዲሌት እናደርጋታለን ሶ ይሄን ካረጋችሁ በኋላ ሚረሩን አፕላይ እናደርጋለን ከዛ እዛው ላይ ኤዲት ሞድ ላይ እንዳላችሁ ኢቭን ሰብዲቪዥኑ ዞን ስላለ ኪዩብ ነው የምትከቱት ከዛ ኤክስትሩድ በማድረግ መጀመሪያ ሴሌክት ታደርጉታላችሁ ኤጆቹን ሙሉ ለሙሉ ከዛ ኢ ስኬል ዳውን ያረጋችሁ ኤስ በመጫን ስኬል ታደርጋላችሁ ኢ ስኬል እናደርጋለን just ለፎርም ብቻ ለማምጣት ነው ሄድ የበተርፍላይ ወይም ደግሞ የቢራቢሮን ጭንቅላት ቅርጽ ለማምጣት ስለሆነ just ሴሌክት ያደረጋችሁ ፎርሙን ብቻ እንዲይዝ ነው ከዛ ስኬል እናደርጋለን መንግዜም እንደዚህ አይነት ነገር ሰሰሩ በጣም ኤግዛክት የሆነ አይነት ሼፕ አጥብቁ ኖርማል ይሄ ለማሳየት ስለሆነ ፎርም ብቻ እንዲመጣ ነው
فورمولا ممتاز نو يا بتر فلاي دي مثل نو انجي ديتيل ورك على لما يتسرع له كذا عندنا ويندون اللي لانيون دراغ بمارك نكفتنا شيدر لاي سب ديفيجنون ابلاي تارك على تشو كفر لغا تشو ذا ماتيريال غارنيرنا መጀመሪያ ላይታችንን እናስተካክላለን ትራንስፓረንስ ዛ አፕላይነር ዝም ብለን አንድ ማቴሪያል ሌላ አድ እናረግና ለዊንግ ደግሞ ሌላ ማቴሪያል አሳይን እናረጋለን ማለት ነው አዛ ዩቪ አንራፕ እናረጋለን ዩቪ አንራፑም ደግሞ ጀስት ፕሮጀክት ነው የምታደርጉት ፕሮጀክት ስታደርጉት በራሱ በሼፑ ነው ፕሮጀክት የሚያደርገው ማለት ነው አዛ እን ያያችሁ ከሰራችሁት ሼፕ ጋር ከበተርፍላይው ጋር ፊት እንዲያደርግ እቱሰነ ሮቴት በማድረግ ስኬል በማድረግ ተስተካክሉታላችሁ ዘይ እዚህ ጋር እንደምትመለከቱት ኮንትሮል ቲ ስትጫኑ ሙሉ ፊል ያረጋግላችኋል ማለት ነው ማቴሪያሎቹን ጀስት ሮቴት እናደርጋለን زاهون تكلينيا فيل አረገች ማለት ነው ቴክስቸሩ ስለዚህ ራፍነሱን እንቀንሳለን ወደ 0.2 ዘ ካለር ራምፕ እንከታለን አሁን ነጭ የሆነውን እንቀይረው ኦኬ 0.1 ራፍነሱ ራፍ እንደሆነው ዘ የ ቦዲውን ደግሞ የእንትኑን ሰብሰርፈስ እንጠቀማለን ማለት ነው ያው ትራንስፓረንት እንዲሆን ላይት ፔኔትሬት አድርጎ እንዲያልፍ ስለሚፈልግ እናስተካክላለን ማለት ነው ዳርክ ብራውን የሆነ አይነት ቴክስቸርን ሰጣለን እዛ ሼፕ ኪ እንሰራለታለን ለዊንጉ ዛስ ኤዲት ሞድ ላይ ሴሌክት እናደርግና አንደኛውን ዊንግ ሮቴት እናደርጋለን ኦሪጂኒቲውን አስተካክሉት እዚህ ጋር ኦሪጂኒቱ 3D ከርሰር እንድታረጉት ከኦሪጂኑ ነው ሮቴት የሚያደርገው ማለት ነው አንግሉ 60 አር ሮቴት 60 ዲግሪ ከዛ አሁን ሼፕ ኪውን ወደ አንድ ስናረጋው ጀስት ፍላይ አረጋል ማለት ነው እዛ ሁለት ፍሬም ሬት ፓስ ያረጋል key frame እንትን እንላለን ከዛ ወደ non linear ስትገቡ እዚህ ጋር የሰራችሁት wing ስላለች ከዛ ወደ strip line እንገባና ከstrip ወደ ታች ላይ ተወርዱትና action clip የሚለው ላይ repeat የሚለውን ታስተካክላላችሁ ማለት ነው አሁን ለኔ 80 እሱም ብዙ ነው ራሱ እንደፈለጋችሁ ታስተካክላላችሁ repetitionው ማለት ነው ከዛ ኖይዝ አድ ታደርጉበታላችሁ ቫሪዬሽን እንዲኖረው ማለት ነው የዊንጉ ሲበር ቫሪዬሽን እንዲኖረው ኖይዝ ታረጋግጣላችሁ ማለት ነው አሁን ልክ እንደምታዩት በቃ ሙሉን እየበረረ ነው ማለት ነው አሁን ኢንሰርታችሁ ከጨረሳችሁ በኋላ ዲፕሊኬት እናደርጋለን ምክንያቱም ቫሪዬሽን ለመፍጠር የተለያየ ቢራቢሮዎች እንዲሆኑ ስለፈለግን አራት ካረግን በኋላ ማቴሪያሎቹን ኮፒ እናረጋለን አንደኛውን ከዛ አድ እናረጋለን ፔስት እናደርጋለን ከዛ ከለር ቼንጅ ነው እናደርጋው ዊንግ ቱም ብለው ይሄንን ለመለየት ዛ ለምሳሌ ሰማያዊ ዛ ኤዲት ሞድ ላይ ታረጉትና ዊንጉን ብቻ ሴሌክት በማድረግ ማቴሪያሉን አሳይን ማረጋለባችሁ ኦሬዲ ቀይ ነው የሚያረጋው ስለዚህ ሴሌክት ታደርጉና አሳይን ስታደርጉት ወዲያው ይቀየርላችኋል ማለት ነው ሌሎቹንም ልክ እንደዚህ ዊንግ 3 ያላችሁ edit mode ላይ ማቴሪያሉን ሴሌክት በማድረግ edit mode ላይ አሳይን እናረጋለን ማለት ነው just wing ብቻ ማለት ነው and the last የመጨረሻው ደግሞ wing ማቴሪያሉን paste ነው የምታደርጉ copy paste ነው አንዴ copy ስላረጋችሁት edit mode ላይ አሁንም እንደዛው just paste ታደርጋላችሁ አሳይን ይደረጋል ማቴሪያል በቃ አሁን ልክ እንደምታዩት አራት ተርፍላዮች ተሰሩ እንደማለት ነው
በቀላሉ ቫሪሽን ይላቸውም እኩል ነው የሚበሩት እዚህ ጋር እንደምታዩት ስለዚህ እነሱን አሁን ሴሌክት እናርግና ሙቭ እናረጋቸዋለን ቱ ሳይድ ወደ ጎን ሙቭ እናርጋቸው ወይም ኤም ተጫኑና አንድ ኮሌክሽን ውስጥ እንከታቸዋለን ፍላይ በሚለው ወይ በተርፍላይ ትዛላችሁ ከፈልጋችሁ ዛው ወደ ጎን እናስቀምጣውና ሺፍት ኤ ከዛ ስፊር ዩቪ ስፊር እናረጋለን ሃፉን እንቆርጠውና አስፈልግም ሃፉን ከቆረጥን በኋላ ጀስት ዝም ብላችሁ ኤ ማንኛውንም ኪዩብን ማረግ ትችላላችሁ ከፈልጋችሁ የፈልጋችሁትን ምክንያቱም ይሄ አይታይ ማይታየው እንትን ስለሆነ ከዚህ እንዲወጡ ስለፈልግን ነው በተርፍላዮቹ ስለዚህ ይሄ አይታይም ሂድን ነው እዛ ፓርቲክል ሲስተም ላይ አድ እናረጋለን ኢሚተር ነምበሩን 15 ታርጉታላችሁ እዛ ላይፍ ታይሙ ግን ሙሉ ለሙሉ እንደ ፓርቲክልስ ላልሆኑ እነሱ አይሞቱም ማለት ነው ስለዚህ ሙሉ ፍሬም ሬቱን 250 እንደሆነ እናደርጋለን ኮሌክሽን ፍላይ ሰለክት ታረጋላችሁ ስኬሊንጉን ለማስተካከል ነው እዚህ ጋር እንደምታዩት ትንሽ ይስለሆነ 0.3 እንደምታያቸው ኦልሞስት 50 ነው ያረግናቸው እንደምታዩት እዛው ነው የሚበሩት ስለዚህ ሙቭመንት ላይ ተሄዱና air personal የሚለው variation ሊኖራቸው ነው ሲበሩ እዛው ቦታ ላይ አይደለም የሚሆኑት ቫሪ ያረጋል የተለያየ አይነት direction ነው ሙቭ የሚያረጉት ለማለት ነው maximum air space 0 ዝም ብላችሁ ስታደርጉት ዲፈረንሱን ለማወቅ ያህል ነው ምንም አይነት ሙቭመንት ቢኖርም ግን directional የሆነ ሙቭመንት የለም እዛው ላይ ነው የሚበሩት ስለዚህ እሱን 10 መልሳችሁ ታስተካክሉት 15 እናርገው ኦኬ 15 እናርገው ዘልክ እዚህ ጋር እንደምታዩት የራሳቸው የሆነ variation አለ ማለት ነው ሲበሩ በተለያየ አይነት direction ነው ሶ ይሄን ካረጋችሁ በኋላ አሁን የሚከተለው ሊደር ያስፈልጋል ስለዚህ ከዚህ ኢሚት ያረጋሉ በተርፍላዮቹ ስለዚህ ማን ነው የሚከተሉት የሚለው ነው ስለዚህ ሌላ አለ ይሄኛውን ሊንክ ላይ አስቀምጥላችኋለሁ ዲስክሪፕሽን ቦክስ ላይ ታገኙታላችሁ ዳውንሎድ ለማድረግ አበባ አሁን ኢምፖርት አረኩኝ እኔ ኦሬዲ ዳውንሎድ ያረኩት አበባ ስለነበረ ኢምፖርት አረኩት ከዛ ስኬል እናደርጋለን ዛ ማቴሪያሉን አድ እናረጋለን ማቴሪያሉን ስላላስገባን ቼክ እናደርጋለን ሼደር እዚህ ጋር እንደምትመለከቱት ማቴሪያሉን ቴክስቸር ሰለክት በማድረግ ታስገብታላችሁ የኛውን ሺፍት ኮንትሮል ቲ ስታደርጉ ሙሉን ያስገባላችኋል ማለት ነው እና ፕሪፈረንስ ላይ ገብታችሁ ራንግለር ሚለውን ኖድ ራንግለር ሚለውን አዳርጉት ኢንስቶል መደረግ አለበት እዛ ይሄኛውን አንድ ላይ ኮንትሮል ጄ በመጫን ጆይን እናደርጋቸውና ቦክስ ኤምፒቲ ኪዩብ እናስገባለን ምክንያቱም አንድ ላይ ሙቭ ለማድረግ እንዲመች ነው ስለዚህ መጀመሪያ አበባውን ከዛ ሺፍት በመጫን ፓረንት እናደርጋቸዋለን ማለት ነው አሁን ኪዩቡን በመንቀሳቀስ አበባውም አብሮ ሙቭ ያደርጋል ማለት ነው ስለዚህ አሁን የመጀመሪያውን ኢሚት ያደርጉበትን እንመርጥና ስፊር ቀጥታ ወዴት እንሄዳለን ቦይድ ብሬን የሚለው ላይ ሴሌክት በማድረግ እዚህ ውስጥ ከምትመርጡት ውስጥ እዚህ ጋር ፎሎ ሊደር የሚለው ነው ሴሌክትም ታደርጉት ከዛ ማንን ነው ሊድ ኢምፒቲው ነው ኢምፒቲው ሊደር ነው ማለት ነው ስለዚህ ፎሎ የሚያደርጉት ሊደሩ ነው ማለት ነው አሁን እዚህ ጋር እንደምታዩት አይከተሉትም ስለዚህ እሱን ለማስተካከል ምን ታረጋላችሁ እየተከተሉት አይደለም ሁሉም በተለያየ አቅጣጫ ነው እየሄደ ያለው ስለዚህ እሱን ለማስተካከል ቀጥታ ስፊሩን በመጫን ድጋሜ ወደ ኤር ማክሲመም ኤር ሚለውን ሴሌክት ታደርጉና አንድ ሲሆን አሁንም ኦሬዲ ትሬል ነው ትሞክሩታላችሁ ታዩታላችሁ በስርዓቱ ለእናንተም ኤክስፒሪየንስ ነው ራሱ እዚህ ጋር በማስተካከል ልዩነታቸውን ታቁታላችሁ ማለት ነው
سلازي لك عند عند سيوننا تويني مولون دم تاج يكتلو تشال مالن اسر اير بيرسونال اسر تارغو تالاجو ايو دم تك دم تاج يكتلال هم بلي لانيو ب لي لانيو دايركشن اسايا تشوالو ريندر سيارغنو زيغا اون بنقنسو من البات كريندر نوطانا سوليد فيو زي عندما تايت يكتل الوقت ليدراتون بنك انسو لمسالي عند بنادرغو من ماينت سبيسينج يلاتون كلهم كونستانت نو عند اينت نو ميكتلو سلازي سبيس يسطاچوال فارين ديوم 10 ستادرغوت بتلاي ياقطاچا هونو كن ليدراتو غانو ميدت رياليستيك انديون مالن موفمنت لك اندزي ارغاچو سرالاچو አሁን ለምሳሌ ከቶፕ ቪው ለማሳየት ያክል ሊደራቸው እዛ ጋር ነው እንደዚህ በረው ወደ ሊደራቸው ይላሉ ሊደራቸውን ይከተሉታል የትኛውም አቅጣጫ ላይ ብታስቀምጡት ኤምፒቲውን ኪዩብ ይከተላሉ ማለት ነው ይልክ እንደምታዩት ይከተላል ማለት ነው በጣም ደስ የሚል እንትን ነው በጣም የሚያስደስት ልክ እንደዚህ አርጋችሁ ይከተላል ማለት ነው ስለዚህ ይሄ ቦይድ ሲስተም ለማስ ሲሆን ነው በጣም አሪፍ ነው ስለዚህ ይሄን ቲዩቶሪያል እንደወደዳችሁት እርግጠኛ ነኝ ከወደዳችሁት ላይክ በማድረግ እንዲሁም አስተያየት ካሉት ኮሜንት ላይ በመጻፍ ሰብስክራይብ ያላረጋችሁ ሰብስክራይብ ያረጋችሁ እንድትቀላቀሉ ይሄን ቤተሰብ እጠይቃለሁ ለዛሬ ነበርን ይሄን ይመስል ነበር ታንክ ዩ ባይ ባይ